የሚከተለውን ጽሑፍ ከዮሐንስ መሐመድ ገጽ ላይ ነው ያገኘሁት። ትናንትና ጽሑፍ ጽፌ ነበረ ግደሉ በሚል አርስት ውስጥ ፌስቡክ ገጽ ላይ ሀሳብ አካፊ የነበረ መጽሐፍ ቅዱሳዊ ሀሳብ ጆን ከአምስት አመት በፊት ጽፌ ነበረ ብሎ ይህንን ሊንክ ላከልኝ እና ሀሳባችን አንድ አይነት በመሆኑ ደንቆኛል። ተመሳሳይ መነሻ ሀሳብ ነው የነበረን። ተመሳሳይ የሆነ መድረሻ ላይ ነው የደረስ ነው። የጆንን እናነባዋለን። እዚህ ጋር እሱ ይጻፈዋል። ኖ እንግደል። ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በህይወት ትኖራላችሁ። አዲሱ መደበኛ ትርጉም። በመንፈስ ግን የሰውነት ስራ ብትገድሉ በህይወት ትኖራላችሁ። ሮሜ ምዕራፍ 8 ቁጥር 13 አሮጌ ትርጉም። ኃጢአትን ግደለው አለበለዚያ ይገድልሃልና። ጆን ኦዌን በዮሐንስ መሐመድ። ክርስቲያናዊ ኑሮ ከኃጢአት ጋር በሚደረግ ትግል የተሞላ ነው። ይህ ከኃጢአት ጋር የሚደረግ ትግልን ለመግለጽ ንስሐ፣ ኑዛዜ፣ ጸጸትና ተመሳሳይ ጽንሰ ሀሳብ የያዙ ቃላት እንጠቀማለን። ጆን ኦዌን ኃጢአትን መግደል ባለው መልኩ ይህን ትግል መግለጽ ግን እምብዛም የተለመደ አይደለም። ምናልባት ሰው እንደመሆናችን መጠን ኃጢአት አብሮን የኖረ ነውና ግደሉት የሚለው ቃል የባዕድነት ስሜት ስላለው ይሆናል። ነገር ግን ጳውሎስ በመንፈስ ግን የሰውነትን ስራ ብትገድሉ በህይወት ትኖራላችሁ በማለት የክርስቲያናዊ ህይወት ተስፋ ኃጢአትን በየዕለቱ በመጋደል ተግባር ላይ ተመሰረተ እንደሆነ በግልጽ ይነግረናል። እንደ ጳውሎስ አተያይ አማኝ በህይወት የሚኖረው በመንፈስ ኃጢአትን በመግደል ነው። አማኝ ከኃጢአት ጋር የድርድር ጣት በመቀሰር የማላከክ እንዲሁም እውነት እንኳን ቢሆን ሰው ሁሉ ደካማ ነው በሚል ፈሊጥ ከኃጢአት ጋር በደባልነት ሊኖር አይገባም። ኃጢአት ሊገድለው የሚገባው ሞገደኛ ባላንጣው ነውና። ግደሉት የተባልነው የሰውነት ስራ ወይም ክፉ የሆነውን የስጋ ስራ ክፋቱ አብሮን የመኖሩ ጉዳይ ላይ ነው። ይህ ክፉ ስራ ተገልጦ የሚታየው ለእግዚአብሔር መገዛት በተሳነው እኛነታችን ወይም ስጋ ተብሎ በተገለጠው ማንነታችን ላይ ነው። ጳውሎስ በሮሜ ውስጥ መንፈስ እና ስጋ ብሎ የሚገልጣቸው ግንኙነቶች የሰውን የተለያዩ ክፍሎች በተለምዶ መንፈስ፣ ነፍስ፣ ስጋ የሚባሉትን በመከፋፈል ሳይሆን በጥቅሉ ለእግዚአብሔር የተገዛ ማንነትና ከእግዚአብሔር ጋር ጠላት የሆነውን ማንነት ለማሳየት ነው። ከዚህ የተነሳ በክርስቶስ በመሆን ከኃጢአት ኩነኔ ያመለጡትን ሮሜ ምዕራፍ 8 ቁጥር 1 ላይ በተዳሰሰው የመንፈስ ቅዱስ ማደሪያ በመሆን የክርስቶስ ወገን የሆኑትን ሮሜ ምዕራፍ 8 ቁጥር 9 በምድር በህይወት እየኖሩ በመንፈስ እንጂ በስጋ አይደላችሁም ተብለዋል። ይህ ማለት ግን ክርስቲያን አሁን ፍጽምነት ላይ ደርሷል፣ የስጋ ስራዎች የሚባሉትን በህይወት አይገለጡም ማለት አይደለም። ምክንያቱም እንደ ስጋ ፍቃድ እንዳይኖር ትእዛዝ በእዳ መልክ ተሰጥቶታልና። እንግዲህ ወንድሞች ሆይ እዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለንም። ሮሜ ምዕራፍ 8 ቁጥር 12 ይህንንም እዳ የሚመጣው እንደ ስጋ ፈቃድ ባለመኖር ዘወትር በመንፈስ ቅዱስ ኃጢአትን በመግደል ነው። በመሆኑም እውነተኛ አማኝ ኃጢአት አይቀሬ ነው የሚለውን አስተሳሰብ ትቶ ኃጢአት ጠላቴ፣ ያውም በጉያዬ ታቅፌ የምዞረው ጊዜ ጠብቆ የሚፈነዳ እሳተ ገሞራ ነው በማለት ኃጢአት በኑሮ ላይ አቅም የሚያጣበትን በመለጠቅም የሚሞትበትን ሁኔታዎች ሁሉ ይፈጥራል። ኃጢአትን መግደል ግን በግል ጥረት ወይም በጠንካራ የሰው ፍቃድ ላይ ተመሰረተ አይደለም። ሰው በተፈጥሮው በስጋ የተገዛ ማንነት ስላለው እግዚአብሔርን ከማስደሰት ይልቅ ጠላት መሆን ይቀለዋልና።
ሮሜ 8:8 ጳውሎስ እየተናገረለት ያለው የሥጋ ሥራ ግድያ በመንፈስ ቅዱስ አማካይነት የሚደረግ ነው። የክርስቶስ መስቀል ሥራ ለአማኞች ከመቆጠሩ የተነሳ አማኞች ሥጋን ከክፉ ሥራው ጋር ቢሰቅሉትም ገላትያ 5:24 ላይ እንዳለው በእለታዊ ኑሯቸው በመንፈስ ያጣያትን ሥራ የመግደል ዕዳ አለባቸው። ሮሜ ምዕራፍ 8:3 መንፈስ ቅዱስም ቤተ ክርስቲያንን ለወንጌል ሥራ ለማስተጣጥ በተጨማሪ ኃጢአትን ጉልበት የማሳጣት ሥራን በእያንዳንዱ አማኝ ውስጥ ይሰራል። የአማኝ ልጅነቱም ማስረጃ በዚህ መንፈስ ምሪት ውስጥ መሆኑ ነው። በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸውና ሮሜ ምዕራፍ 8:14 ይህ ጥቅስ በተለምዶ አማኞች በየዕለት ኑሯቸው የእግዚአብሔርን ፍቃድ ለማወቅ ምሪትን የሚጠይቁበት ቢሆንም በሮሜ ምዕራፍ 8 አውድ ውስጥ አማኞች በመንፈስ ቅዱስ በተመራ ሕይወት ኃጢአትን ማሸነፍ እንደሚችሉ የሚያሳይ ነው። ኃጢአትን በመግደል ሥራ ውስጥ እግዚአብሔር ለራሳችን ጉልበት አሳልፎ አልሰጠንም። ነገር ግን የሞትን ጣር አጥፍቶ ክርስቶስን ያስነሳውን መንፈስ ቅዱስ በእኛ ውስጥ በማድረግ ዘወትር ኃጢአትን የመግደል ሥራን ይፈጽማል። ሮሜ 8:9-11 በመጨረሻ ይህ በመንፈስ የሚደረግ ኃጢአትን የመግደል ተግባር ፍጻሜው ጽኑ የሆነ የሕይወት ተስፋ ነው። ምን አይነት ሕይወት ነው የሚለውን ጥያቄ አሁን ባንመልሰውም ብትገድሉ በሕይወት ትኖራላችሁ የሚለው ተስፋ ሰላምንና የተትረፈረፈ ሕይወትን የሚጠቅል በመንፈስ ኃጢአትን በመግደል ድርጊት አማካኝነት የሚፈጸም ነው። ሮሜ 8:6 በመንፈስ የሚመራና ገዳይ ኃጢአትን እያስተማመ የሚኖር ክርስትና ለአዲስ ኪዳን ባዕድ ነው። ጠላቱ ኃጢአትን ሽሩሩ የሚል ኃጢአትም የለም በሚል ክህደት የሚኖር እንዲሁም ኃጢአት ዋጋን አያስከፍልም የሚል ክርስትና እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና የሚለውን ማስተንቀቂያ የዘነጋ ነው። ሮሜ ምዕራፍ 8:13 ስለዚህ ወገኖች ሆይ ኑ ኃጢአትን እንግደል።